እሺ፣ እኔ ጥያቄ ዱባይ ነበርኩኝ ማለት በትዳር ላይ ዱባይ መጣሁ። ከዛ በዛ ላይ እሱ ጋራ ተጣላን እና አንቺ እኮ ሚስቴ አይደለሽም አለኝ። ሚስቴ አይደለሽም ትለኝ፣ እሺ ማን ሚስት ተላድለው፣ እሺ ብዬ እኔ ዝም አልኩና አገር ገባሁኝ። አገር ገብቼ ትጠይቅ ኡስታዞች ትጠይቅ እንዴት ስታለሽ ኒካው ወርዷል፣ ሁለተኛ ኒካ ማሰር አለበት አለች። ከዛ እኔ ደግሞ እሱ ጋር መሆን አልፈልግም ብዬ ትጠይቀው እሱን እንደዚህ አለኝ። ትፈታኝ እንደሆነ ፍታኝ፣ አለበለዚያም እንደዚህ ስላልክ ኒካ የለኝም አልኩት እና ሌላ አገባሁኝ። እምቢ አለኝ እሱ። እና ሌላ ገባሁኝ። ሌላ ታገባ ደግሞ ኒካው አለ አሉ። ሁለታቸውን መፍታት አለባቸው አሉ። እንዴት ይታያል? ሚስቴ አይደለሽም የሚለው ቃል ኒካን አያወርድም። አሻሚ ቃል ነው። ሶሪህ የሆነ ግልጽ የፍች ቃል አይደለም። ግልጽ የሆኑ የፍች ቃላቶች ሶስት ናቸው። ፈትቼሻለሁ፣ ፍች ነሽ፣ ተፈተሻል። እነዚህ ከሶስቱ አንዱን ከተናገረ ግልጽ የፍች ቃላቶች ናቸው። ይፈታል፣ ኒካ ይወርዳል በእነዚህ። ነገር ግን አንቺ ሚስቴ አይደለሽም ከዚህ በኋላ በቃ እኔና አንቺ ከዚህ በኋላ ምንም እንዲህ አይነት ቃላቶችን ግን ፈጽሞ ኒካውን አያወርደው። ነገር ግን ይጠየቃል። የዛን አንቺ ሚስቴ አይደለሽም ስትል በውስጥህ ንያ ያሰብከው ይህን ቃል ስትናገር ኒካውን ለማውረድ አስበህበት ነው ወይንስ አይደለም ይባል? አዎ ኒካውን ለማውረድ አስቤ ነው ካለ ኒካው ይወርዳል። አይ አይደለም ስለተናደድኩ ነው ሊል ይችላል ይሄ ሰው። እዛኔ ኒካው አይወርድም እና ስለዚህ ይህ ኒካ አልወረደም ከዚህ ከሰውዬ ማለት ነው። እሺ አሁን ምንድን ነው ማድረግ? ያኔ ሁለቱም እሱም ያኛው መፍታት ነው ያለበት። ያው ከዚህ ከሰውዬ አሁን ካለው ጋር መለያየት አለብሽ። ያ ይፍታሽ ዘና አይደለም። ያ ፈትቼሽ ያለው ማለት አለብሽ። ሰላም አለይኩም። እሱ ይሄም እንደዚያው ከዚያ በኋላ የዕዳ ጊዜ ጠብቀሽ የሶስት ሀይል በተከታታይ እስክታይ ድረስ ጠብቂ እና ከዚያ በኋላ ከዚህ ጋር ኒካ መውሰድ ቀጣይ። ሰላም አለይኩም። አለይኩም ሰላም። ሰላም ነው። አልሐምዱሊላህ። ጥያቄ ነበረኝ እና አባቴ ይጠጣ ነበር። ሙስሊም ነኝ አልሐምዱሊላህ፣ ግን ይጠጣል መጠጥ ማለት ነው። ወደ ጎተላ ሲለጋ ሲለጋ ሰማይና ምድሩ ሲዞርበት የሆነ ግጥም እና ማዘር በቃ ወይ መጠጡን ወይ እኔ ምረጥ ምናምን ነገር ስትለው አይ እኔ መጠጥ አልተውም አንቺ ነው ምናምን ብሎ ያው ተለያዩ ማለት ነው። ተለያዩ ሲልክ ኒካ አልወረደም፣ ግን አብሮ አይኖሩም እና ይሄ እንዴት ይታያል? መጠጥ የሚጠጣ ከሆነ የሰውዬ ፍቺ መጠየቅ መብት አለ። ነገር ግን መጀመሪያ ተንከረው ዳዕዋ አድርግለት፣ አላህን ፍራ፣ አቁም ትበለው። አምላካችን አላህ ስብሓነሁ ወተዓላ መጠጥን በጣም ከልክሏል። ሱረት ልማኢዳ ላይ ይህን አስመልክቶ ምን አለ? ያ አዩሃ አለዚነ አመኑ ኢነመ ልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ ሪጅሱን ሚን ዓመል ሸይጣን ፈጅተኒቡሁ ለዓለኩም ቱፍሊሑን። እናንተ ያመናችሁ ሰዎች ሆይ አለ፣ ስካሪ መጠጥ ኸምር በእናንተ ላይ ሐራም ተደርጓል አለ። ነጃት ወጡም ዘንድ ከእርሱ ራቁት አለ፣ ልትርቁት ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ደዐነ ላሁ ሻሪበል ኸምር አሉ። ስካሪ መጠጥ የሚጠጣን ሰው አላህ ረግሞታል፣ ከእዝነቱ አባሮታል ብለዋል። በጣም ከባድ ወንጀል ነው። ከታላላቅ ወንጀሎች አስብዕል ሙቢቃት ብለው ታላላቅ አጥፊ ወንጀሎች ብለው ከጠቀሷቸው መካከል ከሰባቱ መካከል ሽርብ ኸምርን አስካሪ መጠጥን መጠጣት ነው ብሏል። ስለዚህ ታላላቅ ወንጀሎች
ግን ያው እሱ መጠጥን አልተው ምናምን ብሎ ከማዘሬ ጋር ስለተለያየ ኒካቸው ያን ምን ችግር አለበት ማለት አይደለማ። አሉበለወይካላቸው መሀላቸው ኒካ አለ እስካልፈጠር ድረስ አለ። ነገር ግን ፍች ለመጠየቅ አሳማኝ ምክንያት ነው ይሄ። ተው ብለው አልተውም ካለ የዛኔ ፈታኝ ማለት ትችላለች። አልፈታም ካለ በሸሪያ ፍርድ ቤት ሂዳ ኒካን መሰረር ትችላለች። ነገር ግን አሁን እስካልፈጠር ድረስ ኒካው እንዳለ ነው። እሺ፣ ሌላኛው ጥያቄ ደግሞ እኔ ያው እንዲህ ስለሚጠጣ ምናምን ነገር ብዙ አረዳውን ፋሚሊ የምረዳው እኔ ነኝ እና እሱን ያው ብርም ሳንቲም ምናምን አለክለትም ያው ስልክለት እንደዚህ አይነት ነገር ላይ ስለሚያውለው ማለት ነው። እና ያስ እንዴት ይታያል? እናቴን ብቻ ስለምረዳ እሱን ስለሰጠሁት ማለት የአባት ሀቅ አለብኝ ማለት ይቻላል ወይ? እንዴት ነው? እሺ፣ የአባት ሀቅ አለ ነገር ግን ከምትጠጣበት አይደለም ብለሽ ንገሪው። የምሰጭው ማለት ነገሬው ከሰጠሁት በኋላ ይጠጣበትም ችግር የለውም ማለት ነው። በርደጋገሳ ንገሪው እና ይህን የምሰጠህ ለመጠጣት አይደለም አባዬ፣ ሰው ይጎዳል መሸረጊያ ብላችሁ እሺ ብሎ ከተቀበለ እና እንትን ካለ ምክራችሁን ከሰማ ስጭ ስልጣስ እና እንትን ካለ ምክራችሁን ከሰማ ስጭ ስልጣስ። ነገር ግን ሰጠሽ እንደሚጠጣበት ካወቅሽ ከዚያ በኋላ ዳግም በቃ ለሚበላበት ለሚጠጣበት የቤት አስቤዛ እንዲገዙ ወንድሞች እንዲሰጡት ብር ሳይሆን ለቤት የሚያስፈልገውን ምግቦች እየገዙ እንዲሰጡት አድርጊ። ተሻለ። ሽኩራን በጣም ነው አመሰግነው። ሰርፍላ ሰላም አለይኩም። እሺ፣ እኔ ጥያቄ ከእኔ ከባቤት ከሁለት ልጆች ወስጄ ስራ ይቻለሁኝ እና ዘካተል ፍጥር በመጣ ቁጥር እኔ ከሶሻል ነበር እና በገንዘብ አውጭልኝ እያለ እየለመን እኔ ነበርኩኝ የልጆቹን ዘካተል ፍጥር ማወጣው ማለት ነው። እና አሁን ትጠይቅ እሱ እያለ አንቺ ማውጣት አትችይም እና እሱ ማውጣት አለበት አለኝ። የአራት አመት እኔ አውጥቻለሁኝ እሱ እያለ እኔ ነኝ የማወጣው። አሁን ልጆቹ ስጋ ነው ያሉት የዘንድሮውን አላወጣም ብያለሁ ንስ ብለው ወይ ማለት ነው። ይችላሉ ወይስ አልችልም? አቅሙ ከሌለው ማውጣት ትችያለሽ። ዝም በያቸው። አቅሙ ከሌለው እርሱ ማውጣት ትችያለሽ እናት ይቻላል። እሱ አቅሙ የለውም ግን ያው የሚወጅበው በሱ ነው እና አትችይም። አንቺ እናት ነሽ አባት ነው የሚወጅበው አሉኝ። ይሄ እንደተናገርኩኝ እኮ አቅሙ ከሌለው ይቻላል፣ አንቺ ማውጣት ትችያለሽ። አቅሙ ከሌለው እርሱ ነው ማውጣት የሚቻለው። ምን አይነት ፈትዋ ነው? ከሌለው ሰውዬው ከየቱ ነው የሚያወጣው? ስለዚህ እርሱ ከሌለው ሚስት ነች የምታወጣው። ግልጽ ነው አይደለ? እርሷ ካላት እርሷ ታወጣለች። ይቻለ። እሺ፣ ሌላኛው ጥያቄ ደግሞ ታላገባለሁ የወንድሞችን እንዴት እንደዚህ አይነት ሰው ላገባ ነው ከሰሩልኝ አልኳቸው። እና እሺ እናስርልሻለን፣ ጋብቻው ጋብቻችን ነው እናስርልሻለን ብለው ተፈቀዱ። በኋላ ከዛ የሆነ ዕቃ እንገዛለን ይሄን ያህል ገንዘብ ላኪልን ብለው ጥያቄ ጠየቁኝ። የለኝም ገንዘቡ አልክላቸውም ትላቸው አናስርም አሉኝ ወንድሞችሽ። እና ሌላ ሰው ማሳሰር ይቻላል? ዘዴኛ ናቸው፣ ዘዴኛ። እሺ ለማንኛውም ማለት ነው አጎታለሽ? አጎት የለኝም፣ አባትም የለኝም። አያታለሽ? አባትሽ አባት የለም። በቃ እኔ አስርልሻለሁኝ አንድ መኪና ግሽልኝ ለወንድሞች ምትም ማለት ነው። እሺ እሺ፣ ለማንኛውም እሺ። የወንድም ልጅ አለሽ? የለም የለም፣ ሁለት ወንድሞች ናቸው። ገና ታናናሾች ናቸው እነሱም። የለም ወንድም ምናምን። ስንት አመታቸው? 15 16? አረ አዎ፣ እንደዛ ይሆናሉ። ስንት አመት ይችላል? ስንት አመቱ? 16 አመት? 16 አመት ሞልቷቸዋል ሁለቱም። ኦኬ፣ እነሱ ማሰር ይችላሉ? ይችላሉ፣ ግን አናስርም አሉ በፊት። አሁን እናስራለን ብለው እንትን ያሉትን አናስርም፣ እነዚህ ያዘዝንሽን ታልሰራሽ ያሉኝ። እኔ ደግሞ በጥቅር ተሆን አትሰሩ አልኳቸው። ርቅ ርቅ እኮ ማለት እነሱ ብቻ ናቸው ወንድሞችሽ? ሌላ የለም? አዎ እነሱ ብቻ ናቸው። እሺ፣ አባትሽም የለ አያትሽም የለ ወንድሞችሽም እንደዚህ አሉ? ሌላ ወንድሞች የሉሽም? ሁለት ብቻ ናቸው? እሺ፣ አጎትም የለሽም? የለኝም፣ ሞተዋል ጨርሶ። የአጎት ልጆች አሉሽ? እሺ፣ የአጎት ልጆች አሉ፣ ግን ያው አይሰግዱም። ምን ያሉ የሚሆኑ በቃ ክርስቲያን ነገር ናቸው። እሺ፣ አይሰግዱም። እሺ፣ መርሃባ
እንደዚያ ከሆነ ሸሪያ ፍርድ ቤት አግኝ። በሸሪያ ፍርድ ቤት ያው አይሰግዱም ነው የሚሆነው። በቃ ክርስቲያን ነገር ናቸው። እሺ፣ አይሰግዱም። እሺ፣ መርሃባ። እንደዚያ ከሆነ ሸሪያ ፍርድ ቤት አግኝ። በሸሪያ ፍርድ ቤት አግባት ትችላለች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አስሱልጣኑ ወልዩን ሊመላ ወልየ ለሁ። ወልይ ለሌለው ሰው የሀገር መሪ ወይንም ባለስልጣን ወልይ ሆነዋል አሉ። ይህ ማለት ሙስሊም ባለስልጣን ማለት ነው። ዛሬ ሸሪያ ፍርድ ቤቶች ይህን ይወክላሉ። ስለዚህ በሸሪያ ፍርድ ቤት ሂደሽ ታገኛለሽ፣ ወልይ ከሌለ ከቤተሰብ አካል ማለት ነው። እሺ፣ እነዚህ ወንድሞችሽን ምንም እንዳታደርግላቸው፣ ቢያንስ አንዳንድ መኪና ብቻ ከገዛሽላቸው ይበቃል። ኒካና ስርም ካሉ ማለት ነው። ቢያስሩልሽ ኑሮ ግን አንዳንድ በሬ ብትገዥላቸው። እሺ፣ መርሐባ። ደግሞ ሌላኛው ጥያቄ ጓደኛዬ ባልተታዘዝ ሰዎች መጥታ ነበረ እግር ባል እያላት ማለት ነው። እሺ። እና በንግግር በአንድ አንዴ በገንዘብ በላኪልኝ በማለት በንግግርም ሳይጣጣሙ ሲቀሩ ተቀድሞ አንቺን ፈትቼ ነበር መላክ ሰቶ መላክ አቶኝ ምናምን ብሎ ተናገራት። እና እንደስታላኒ ከወርድ ያለ አለች። ይወርድ ያለ ወይስ እንደስታ ይወርድ? ተቀድሞ አንቺን ፈቶ ነበር መላክ ማለት ብር ላክልኝ ብሏት እምቢ ስላለችው ነው እንደዚያ ያለ ነው። ረቡር ነው ወላ ላዚ እንዳው ከኢትዮጵያ ሰው የኢትዮጵያን ኢትዮጵያዊነታችንን አይደለም፣ ነገር ግን በጣም የሚደብር ነገር ነው። ወላ የታችሁ ከሆነ የሌላ ዜጋዎች ሚስታቸውን ወደ ውጭ ልከው አያሰሩም ራሳቸው ሚስታቸውን ወደ ውጭ ልከው አያሰሩም። ራሳቸው ወጥተው ይህን ሰሩና ሚስት ልጆቹን እዚ ሀገሩ እየላከ ብር ያስተዳድራል። የኛ ሀገር ሰው ግን ማለት ነው ሚስቱን በቃ ልክ ያለሁ እኮ ውጭ ላል እንዴ ልከናል እኮ ውጭ ላኪ ይላል። ካላክ ፈታሽ አለሁ ያጅማ ማጅ የሴት ልጅን ገንዘብ ቁጭ ብሎ እንዴት ነው ሰው ቁጭ ብሎ እንትን የሚል እንዴት ይበላዋል? ወላሂ ማንኛውም ማለት ነው ይህ ሰውዬ አንቺን ከቅድሙ ፈቶ ነበር መላክ ያለው ንግግር ኒካን አያወርድም። እሺ ሰላም ወረህመቱላሂ ወበረካቱ። ሰላም ነህ ሁሴን? አልሐምዱሊላህ። የኔ ጥያቄ የዘካ ብር 100,000 ያው በአመት ሲሞላው 2500 ብር እንደሚወጣ ነው የማውቀው፣ ግን ባለፈ 27,000 የዘካ ብር አለበት ስትል ሰማሁና እሱ ነገር አልገባኝም። በወር ነው በየአመቱ ነው እሱ የሚወጣለት? በየአመቱ በአመት 27,000 ይሄ ገንዘብ 27,888 ንሳብ ነው። ከዚህ በላይ ይሄና ከዚህ በላይ ያለው ሰው ዘካ ይወጅበታል። አመት ከዞረበት ያ ገንዘብ ሳይቀንስ። እሺ፣ ከአመት በታችስ ማለት አሁን ይሄ ብር በየወሩ የምታገኘው ከሆነ ከ30 40 ከሆነ ግዴታ አለበት ማለት በየወሩ አመት ሲጠራቀም ልክ ከአመት በኋላ ከወር አይደለም። ልክ ዛሬ ለምሳሌ 1,000,000 አገኘሽ ንበት ዘካጅበበትም ዛሬው ለምን 1,000,000 አይሆንም? እንወጅበው መቼ ነው? ልክ የዛሬን አመት የዛሬዋ ቀን ያገኘሽባት ቀን አመት ሲዞር ቀጣዩ አመት መቶ ልክ በዛሬዋ ቀን የቀጣዩ አመት የዛኔ ነው ዘካ የሚወንጅበበት ሲካፈል ለአርባ ታደርግና የሚመጣው ውጤት የዘካ ብር ነው ማለት ነው። ያን የዘካ ብር እኔ መስጠት ትችላለች። እሺ፣ ቀጣዩ ደግሞ ማለት ነው። እሺ፣ ልትሰጪ መሰለሽ? በቃ የዘካ ብር። እሺ፣ ያለ መርሃባ ደኛ ከሆንክ ርስከርስ ቀልር ነው። እሺ፣ እሺ። ሌላኛው ጥያቄ ደግሞ ባለቤቴ ማለት ነው እንደዚህ ከአንዳንድ ጊዜ ብር ይጠይቀኝ። እኔ በራሴ ጊዜ አስቤ ለመላክ ፈልጋለሁ። እሱ ደግሞ ካለ አግባቡ አንዳንድ ጊዜ ሲጠይቀኝ እኔም ቶሎ ምላሽ አልሰጥም፣ ያንን ነገር ሳያወያየኝ ማለት ነው። ከዛ እሱ ቶሎ ብሎ ይናደዳል እና በቃ ይጠፋል። እና በአብዛኛው ጊዜ ደግሞ የኛ ብር ካላት ለባሎቻችን ሀቃቸውን እንዳጎደል እናድርገው ነው የሚወት ብዙዎቹ። እና ይሄ ነገር እንዴት ነው ማለት ግዴታ ስላለ ሴት ልጅ ብር ለባሏ ባለመስጠቷ የባሏን ሀቅ አጓድላለች አይባልም።
እሱ ባይሰጣት ነበር እንዳሁን የሚስቱን ሐቅ አጓድሏል ሊባል የሚችለው። ባል ለሚስቱ ባይሰጣት የሚስቱን ሐቅ አጓድሏል። ሚስት ግን ለባሏ አልሰጥም ብትል የባሏን ሐቅ አጓድላለች ልትባል አትችሉም። ምክንያቱም የማስተዳደር ግዴታ ያለው ባል ላይ እንጂ ሴት ልጅ ላይ አይደለም። አላህ ስብሓነሁ ወተዓላ ቁርአን ላይ በጣም በርካታ ቦታ ገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ በርካታ ቦታ ላይ ገልጸዋል። ባል ማስተዳደር አለበት። ሴት ልጅ ቤቷ ሆና ነው እንትን ማለት ያለባት። ራሽ ሚስቱን ልኩ ውጭ እየሰራች ምን እያለች እርሷ እንድትቀልበው የሚፈልግ ባል ይሄ እንዳ ወንድ የሚለው በቃ ይሆናል አይደለ? ምኑ ላይ ነው ወንድ? አይቻልም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? الرجال قوامون على النساء بما فضل الله قوامون على النساء بما فضل الله بعضهم على بعض ወንዶች ሴቶች አስተዳዳሪዎች ናቸው አለ። እንትም አይደለም እርሱ ነው ማንኛውንም የማስተዳደር ግዴታ ያለበት። ወቢማ አንፈቁ ሚን አምዋሊሂም አለ በሚሰጧቸው ገንዘብ ምክንያት እያለ ገለጸ። እርሱ መስጠት እንዳለበት ባል መስጠት እንዳለበት ለሚስቱ ገለጸ። ሚስት በምትሰጠው ገንዘብ ምክንያት አላለም አላህ ስብሓነሁ ወተዓላ። ስለዚህ ባል ነው መስጠትና ማስተዳደር ያለበት።